ሰላም ጤና ይስጥልኝ የተከበራችሁ ያለኝታ ሚዲያ ቤተሰቦች ለሰዓቱ ያዘጋጀንላችሁን መረጃዎች ወደ እናንተ ማድረስ ጀምረናል አብራችሁን ቆዩ በቅድሚያም የአማራ ፋኖ በጎንደር መተማ ከተማን መቆጣጠሩ ተነገረም። የአማራ ፋኖ ጎንደር እዝ በአርበኞች ክፍለ ጦር በአርበኛ ብርሃኑ ነጋ የሚመራው አጣና ዋሴና ቆስቁስ ብርጌዶች የምዕራብ ጎንደር ዞን ከተማዋን መተማ ወረዳን ሙሉ በሙሉ በሚባል ደረጃ ከጠላት በማጽዳት ትናንት ኮኪት መሪ ማዘጋጃ ቤት ከተማን ዛሬ ደግሞ የደረቅ ወደቧ መተማ ዮሐንስ ከተማ አስተዳደርን ተቆጣጥሯል በሌላ ዜና ከምስራቅ ጎጃም ዞን ቢቡኝ ወረዳ ዋና ከተማ ደብረ ጽዮን የተነሳው የጠላት ኃይል ወደ ዋብር ከተማ እየተንቀሳቀሰ ሲሆን የአካባቢው ፋኖዎች ። ከፍተኛ ዝግጅት ላይ ናቸው ተብሏል ለበርካታ ወራት በፋኖ ስር የቆየችው ቢቡኝ ወረዳ የጠላት ኃይል ዋና ከተማ ደብረ ጽዮን ከገባ በኋላ እስካሁን መቆየቱ ይታወቃል ዛሬ ደግሞ ከወረዳ ከተማ በመነሳት ንዑስ ከተማ ዋብር ለመቆጣጠር እየታንቀሳቀሰ ቢሆንም የአካባቢው ፋኖዎች ገዢ ቦታዎችን ይዘው በመጠባበቅ ላይ ናቸው ተብሏል በመላው የወሎ ምድር ዘመቻ የታገሱ መታወጁ ተነገረ በአማራ ሳይንት መቅደላ ክፍለ ጦር ዋና አዛዥ አርበኛ የታገሱ ህልፈተ ህይወትን ተከትሎ እስከ መስከረም 20 የሚቆይ ዘመቻ ይታገሱ ታውጇል ይህንን ዘመቻ በማስመልከት ከክፍለ ጦሩ የተላለፈውን መግለጫ እንደሚከተለው አቅርበዋለሁ የአማራ ፋኖ በወሎ ካሉት ግዙፍ ክፍለ ጦሮች መካከል ከደሴ ከተማ በስተምዕራ ባለው ቀጠና የሚገኘው የአማራ ሳይንት መቅደላ ክፍለ ጦር ዋና አዛዥ የሆነው አርበኛ ይታገሱ አርጋው ነሐሴ 26 ቀን 2016 ዓ ም ከቀኑ 5 ሰዓት ከ45 ላይ በመሃል ሳይንት ወረዳ 39 ቀበሌ ልዩ ስሙ ሰኞ ገበያ በሚባል ቦታ ሲደርስ በንዋይ በተገዛ አቶ ግዛቸው ይታያል መንግስቴ በተባለ ባንዳ ከጀርባ ድንገት በተከፈተ አውቶማቲክ ተኩስ ሕይወቱን ተነጥቋል ይህ ባንዳ በንፋስ ፍጥነት በክፍለ ጦሩ አዛዥ አጃቢት ጥይት ተመቶ ባለበት እንደ ሾላ ፍሬ ሲወድግ አብሮት የነበረ ግለሰብም ቆስሏል ክፍለ ጦራችን ደም የመመለስ ተግባሩንና የትግል አድራውን ለመወጣት በአጎራባች ወረዳዎች ጭምር ዘመቻ ይታገሱ በሚል ስያሜ ልዩ የማጥቃት እንቅስቃሴ አድርጎ በዛሬ ሁለትም በአማራ ሳይንት ወረዳ ውስጥ አኩሪ ድል ተመዝግቧል የተወሰነው የክፍለ ጦራችን ኃይል ከመሃል ሳይንት ወረዳ ህዝብና ከጎራባች ወረዳዎች ከመጡ ወዳጅ ዘመዶቹ ጋር የጀግናውን አስክሬን ሲሸኝ ቀሪው ኃይላችን ደግሞ ደም የመመለስ ግዳጁን ሲወጣ ውሏል የግዳጅ ዘመቻ ይታገሱ በሚል ስያሜ ከዛሬ ጀምሮ እስከ መስከረም 20 ያለማቋረጥ የሚቆይ ይሆናል ከመስከረም ሀያ በኋላም የማጥቃት ዘመቻው የተለየ ስያሜ ባይኖረውም ድል እስከምናደርግ ድረስ ትግላችን የሚቀጥል ይሆናል አርበኛ ይታገሱ አረጋው ከመሰዋቱ በፊት በምዕራብ ወሎ ቀጠና የሚንቀሳቀሰው የንጉስ ሚካኤል ክፍለ ጦር ጋር በመተባበር አንድ ወታደራዊ ኮር ለመመስረት በዝግጅት ላይ የነበረ ሲሆን ፋኖ ባልተደራጀባቸው ወረዳዎች ወጣቶችን በመመልመል አንድ ተጨማሪ ክፍለ ጦር በቀጠና ውስጥ ለመመስረት ታስቦ ሶስት ብርጌዶችን የማቋቋም ስራ የሚሰሩ ጓዶችን በሀሳብ ና በሰው ኃይል ሰጦ አደራጅቶ ኮሚቴ እንዲኖር በማድረግ ይህንን እንቅስቃሴ በማገዝ ላይ ነበረም የወታደራዊ ኮር አደራጅ ኮሚቴው ቁልፍ ሰው ሆኖ ብዙ ስራዎችን ካዋርካው ምሬዳጆ ጋር እየተማከረ ሲሰራ ስለሰነበተ ድካሙ ፍሬ ሊያፈራ የሳምንት እድሜ እንኳን በማይወስድበት ቅጽበት ነው ድንገት ያረፈው በቀጠናችን ውስጥ ያለውን ጠላት በመደምሰስ ነፃ መሬትን ፈጥረን አርበኛ የታገሱ አርቀው የጀመረውን ትግል ከዳር ለማድረስና የሱን ወርቃማ ሀሳቦች መሬት አስነክቶ ወደ ተግባር በመለወጥ ወታደራዊ ኮር መመስረት ለነገ የማንለው የሰማዕት ወንድማችን አደራ ስለሆነ ትኩረት ሰጠን እየሰራንበት ነው አርበኛ ይታገሱ እየመራው የነበረው የአማራ ሳይንት መቅደላ ክፍለ ጦር ሰራዊት በሽሎ ወንዝ ሁለት ጊዜ ተሻግሮ አንዴ ወደ ጋይንት ሌላ ጊዜ ወደ ሳይንት የሚወነጨፍ የመቅደላና ተንታፋኖችን ያቀፈ እንዲሁም ከአማራ ሳይንት ተነስተው ወደ ተራራና ሜዳውን ብሎም ወንዞችን አቆራርጠው ተላላና ለጋንቦ ወረዳዎች ድረስ የሚወረወሩ የአማራ ሳይንት ፋኖችን ያካተተ ብሎም ከመሀል ሳይንት ተነስተው ደንቆሮና በሽሎ ወንዞችን ሰንጥቀው ወደ ቦረናና ወግዲ ወረዳ አልፈው የምሽትና የጠራራ ፀሐይ ኦፕሬሽኖችን ከጓዶቻቸው ጋር ሰርተው በድል የሚመለሱ የመሃል ሳይንት ጀግኖች ያሉበት ክፍለ ጦር ነው አርበኛው ማጣታችን የክፍለ ጦራችን ሰራዊት ደሙ እንዲሞቅና እንደ ንስር ጉልበቱ እንዲያድስ አድርጓል እንጂ ቅንጣት ያክል ክፍተት አልፈጠረም አርበኛ የታገሱ በተደጋጋሚ ሲነግረን የነበረ ከህሌናችን የማይጠፋ ልባችን ላይ የታተመን አደራን ተሸክመናል ይህንን አደራውን እንደምንወጣው በሰማቱ መሪያችን ስም ለአማራ ህዝብና ይህ ህዝብ ለጀመረው የህልውና ትግል ደጋፊዎች ስንል በመሪያችን ህልፈት ምክንያት የሰራዊታችን ስሜት እንዳይጎዳ አስባችሁ ከጎናችን መሆናችሁን ያሳወቃችሁንን ወገኖቻችንን ግራቀኝ በማመስገን ጭምር ነው በቅርቡ ግዙፍ ወታደራዊ ኮር መስርተን ጠላትን ከቀጠናችን በማጽዳት የአርበኛውን የትግል አሻራ አደራ አድምቀን በተግባር ላይ የምናሳይ ይሆናል የመሪያችንንና የወንድማችንን ነፍስ ይማርልን ጀነት ፈርዶስን ይወፍቅልን የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር በላስታላሊበላ አዲስ የፋኖ ክፍለ ጦር መመስረቱ ተገለጸ የ11ኛው ክፍለ ዘመን ወርቃማ የኢትዮጵያ ታሪክ ሰሪዎች በዛግዌ ስረው መንግስት ማዕከል በነገስታቱ ቅዱሳኑ ቅዱሳኑና ካህናቱ ምድር እንዲሁም የዚህ ዘመን ታላቁ የአማራ አባት ጀነራል አሳምነው ጽጌ የትውልድ ቦታ የሚንቀሳቀሰው የአማራ ነው በወሎ ላስታ ሳምነው ኮር ትናንት ነሐሴ 26 ቀን 2016 ዓ ም ስድስተኛውን ክፍለ ጦር መስርቷል ከዚህ በፊት የደጋውን ምድር ሸፍኖ በማንቃት በማደራጀት በማስታጠቅና በመታገል ሲንቀሳቀስ የቆየ ሲሆን ከክላሽ የነፍሶከፍ ወከፍ መሳሪያ እስከ ከባድ መሳሪያ በመታጠቅና በሰው ኃይል ብዛትም የተቀመጠውን መስፈር አሟልተው በመገኘቱ በጀግናው ሻለቃ ብርሃን አዛዥነት የሚመራ ጥራሪ ክፍለ ጦር ተብሎ በመሰየም እውቅናን አግኝቷል ተብሏል በዚህም ለመላው የድርጅቱ የአማራ ፋኖ በወሎ እና የሰራዊት አባላት ለላስታው አሳምነው ኮር የሰራዊት አመራርና አባላት እንዲሁም ለተመሰረተው የጥራሪ ክፍለ ጦር የሰራዊት አመራርና አባላት እንኳን ደሳላችሁ መልእክትን አስተላልፏል በሌላ በኩል የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር ዋና አዛዥ የነበረው አርበኛ ፋኖ ይታገሱ አረጋው ከባንዳ በተተኮሰ ጥይት መስዋዕቱን ተከትሎ ኮሩ ማዘኑን ጨምሮ ገልጿል ስለሆነም እንደ ላስታ አሳመነው ኮር የድርጅታችን አካል ለሆነው የአማራ ሳይንት መቅደላ ክፍለ ጦር ያለንን አጋርነት የገለጽን ድርጅታችን የአማራ ፋኖ በወሎ ያወጀውን ዘመቻ ይታገሱ አረጋውን ተግባራዊ በማድረግና ጠላትን በተለመደው ክንዳችን በመምታት የወንድማችንን ደም በሽጥፍ እንደምንመልስ እናረጋግጣለን ብሏል በመግለጫው ግብፅ እርምጃ ለመውሰድ ተዘጋጅቻለሁ ማለቷ ተሰማ ግብፅ በተባበሩት መንግስታት ድርጅት ቻርተር መሰረት የህዝቦቿን ጥቅም ለማስጠበቅ አስፈላጊውን እርምጃ ለመውሰድ መዘጋጀቷን ገልጻለች ይህንን ያለችው ጠቅላይ ሚኒስትር ዶክተር አብይ አህመድ ሰሞኑን አምስተኛ ዓመት የግድቡ ሙሌት መጠናቀቁን መግለጻቸውን ተከትሎ ነው የግብፅ የውጭ ጉዳይ ሚኒስቴር ባድር አብደላቲ ትናንት ሁድ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በላኩት ደብዳቤ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ በግድቡ ሙሌት ላይ የሰጡትን አስተያየት ሙሉ በሙሉ ውድቅ ማድረጓን ገልጸዋል ኢትዮጵያ በአባይ ወንዝ ላይ የታላቁ የኢትዮጵያ ህዳሴ ግድብ ግንባታን የማጠናቀቅ ሂደት አብደላቲ እንዳሉት ከዓለም አቀፍ ህግጋት መርሆዎች ጋር የሚጋጭ እንዲሁም በጎሪጎሪያኑ 2015 ዓ ም የኢትዮጵያ የግብፅና የሱዳን የሶስትዮች ስምምነትን የሚጥስ ነው ብለውታል የኢትዮጵያ የተናጠል አካሄድም የወንዙን የታችኛውን ተፋሰስ ሀገራት በተለይ የግብፅና የሱዳንን ጥቅሞች በእጅጉ ይጎዳዋልም ብለዋል አብደላት ያክለውም ግብጽ በተባበሩት መንግስታት ድርጅት ቻርተር መሰረት የህዝቦቿን ጥቅም ለማስጠበቅ አስፈላጊውን ሁሉ እርምጃ ለመውሰድ መዘጋጀቷንም ገልጸዋል ለሩሲያ ሲሰልል ነበረ የተባለ አሳነባሪ ነባሪ ሞቶ ተገኘ ለሩሲያ ሲሰልል ነበረ የተባለ አሳነባሪ ነባሪ በኖርዌይ የባህር ዳርቻ ሞቶ መገኘቱ ተሰምቷል አሳነባሪው ከኖርዌይ ቋንቋ ህባለ ወይም ነባሪ የሚለውን ወስዶ የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን ስም በማከል ህቫልዲሚር የሚል ቅጽል ስም እንዳለው ተገልጿል ህቫልዲሚር በሩሲያ በሳተላይትነት ሰልጥኗል ተብሎ የተጠረጠረ ሲሆን ህይወት አልባ አካሉ በደቡብ ምዕራብ ሪሳቪካ ከተማ ተንሳፎ ተገኝቷል ነው የተባለው በዚህም ለምርመራ በአቅራቢያው ወደሚገኝ ወደብ መወሰዱ ተሰምቷል አሳነባሪው ለመጀመሪያ ጊዜ በኖርዌ ውሃ ውስጥ የታየው ከአምስት ዓመት በፊት ሲሆን በአካሉ ላይ የተገጠመ ካሜራ ላይ የሴንት ፒተርስበርግ መሳሪያዎች የሚል ጽሑፍ እንደነበረበትም ነው የተገለጸው በዚህም ይህ አጥቢ እንስሳ ሰን ላይ ሊሆን እንደሚችል በብዙዎች ግምት ተሰጦታል ነው የተባለው ውድ የሚዲያችን ችን ቤተሰቦች ለሰዓቱ መረጃዎች እነዚህን ይመስሉ ነበረ በፕሮግራማችን ላይ ለሚኖራችው ማንኛውም ሀሳብ አስተያየት እንዲሁም ጥቆማ ኮሜንት መስጫ ሳጥኖ ላይ በሌላ ሰዓት የዘና ወጃ በድጋሚ እስከምንገናኝ በያላችሁበት ቸርቆይታ